ከሁላችንም ቤት ልትኖር ምትገባ ምርጥ መኪና ሱዙኪ የጭነት መኪና ይህች መኪና በአሁኑ ሰዓት በኢትዮጵያ ስንት እየተሸጠች ይገኛል? እውነት ነው በተለይ በተለይ ለኛ ለስደተኞች ልትሆን ምትገባ እቃናት ምክንያቱም ዋጋዋ ያን ያክል ጎብንንና ወገብን የሚያማ አይደለም ዋጋዋ መካከለኛ ነው እንዲሁም ስንት ኩንታል ትጭናለች በአሁኑ ሰዓት በኢትዮጵያ ስንት እየተሸጠች ትገኛለች መኪናውን ከመግዛታችን በፊት ምን ምን ማድረግ አለብን ሁሉም በusmi ዩቲዩብ ነፍ ነው ፕሮግራማችን አዘጋጅተን መረጃውን አጠናክረን ይዘንላችሁ መጣናል እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ usmi ዩቲዩብ አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ ውድ ምርጥ ምርጦቼ ودي اسمي تيوب قناه البيت سبوچ انديت اللهچو اني سلام ملكام نني الحمد لله رب العالمين حمد شكري جابا ونحمد ونشكرو نانتم سلام ملكام اندمتهونو بالله فقاد تسفا ياركو سلام ملكام اندتهونو لين يزوتر منيوتي نو كيالاچو بت بوتا ان شاء الله تعالى زاري كمچوم ليت بالا ملكو دغمو መኪና መግዛት ለምንፈልግ ሰዎች አቅሙ ላለን ሰዎች ቤታችን ሰርተን ገንዘብ ይዘን ምን እንስራ ወይንም ደግሞ መኪና መግዛት አስበን ማየት መኪና እንግዛ ብለን ለምናስብ ሰዎች መፍትሄ ይሆናል ብዬ አስባለሁ ምክንያቱም ቤት እንሰራለን ሀገራችን እንገባለን ሀገራችን ከገባን በኋላ እጅግራችን አጣጥፈን ቁጭ አንልም ወንዶች ይሆን ልንሰራ እንችላለን ራሳችን ገዝተን ሴቶች ደግሞ ገዝተን ለናሰራን ይችላልን ማለት ነው ስለዚህ ጠቃሚ የሆነ መረጃ ነው በተለይ ስደተኞችን እኛን ስደተኞችን በተመለከተ ስለሆነ እየሰራው ያለውት ይህ ቻናል ብሶት የወለደው ቻናል እንደመሆኑ መጠን እንደዚህ አይነት ነገሮች እናጠናክራለን ኢንሻአላህ ከዚህም በበላይ ኢትዮጵያ ገብተን ከገባን በኋላ ኢትዮጵያ ምን በማይት ስራ بنሰማራ እንደሚያዋጣን በመካከለኛ ገቢ ወይንም ደግሞ በአነስተኛ ሂሳብ ሊሰራ የሚችል በመካከለኛ ገቢ ወይንም ደግሞ በመካከለኛ ካፒታል ሊሰራ የሚችል በአጠቃላይ ምንም ማይነሰራው ነገር የለም ኢንሻአላህ የወደፊት ራያችን ነው አሁንም ይሄው እየጀመርን ነው ያለነው ስለዚህ እቺ መኪና Suzuki ትባላለች Suzuki የጭነት መኪና ናት በአሁኑ ሰዓት በጣም ከብዙዎች እጅ ትገኛለች መኪናዋ በጣም የተቸበቸበች ትገኛለች መኪናዋ ዱባይ ነው እንግዲህ የምትቀመጠው ከዱባይ ነው የሚመጣው ከዱባይ ተወሰነ ጊዜ ተጠቀሙበት በኋላ ካገለገለች በኋላ ነው እንደገና ያው ሰከንድ አንድ ሆና ወደ ኢትዮጵያ ትገባለች ያ ማለት አዲስ ያው አዲስ ይባል እንጂ አዲስ አይደለም የሚሸጠው ማለት ነው ያው ያገለገለ ነው ነገር ግን ከቤቱ የሚሸጥ አለ በጣም ብዙ አይነት ሞዴሎች አሉ 2009 2010 ብዙ አይነት እስከ 2000 ያው 20 አሁን 2020 የለም ከዛ ወጪ ግን 2018 2017 ያው ምክንያቱም 2 አመት 3 አመት 4 አመት አገልግለው ነው ወደ ሀገራችን የሚገቡት ስለዚህ ከ2009 ጀምሮ እስከ 16 እንደዛ ከባቢ አሁን ላይ እንዳለ እንግዲህ ያን ነው ማቀው ኢንሻአላህ ስለዚህ ውዶቼ መኪናዋ በአሁን ሰዓት እንግዲህ ኢትዮጵያ ላይ እየተሸጠች የምትገኘው ስንት ነው የሚለው ዋናው ጉዳይ መኪና ከመግዛታችን በፊት ማድረግ ያለብን ወሳኝ ነገር አለ ይሄን ነገር ለነግራችሁ ፈልጋለሁ መኪና ስንገዛ በመጀመሪያ አንድ ሰው መኪና መግዛት የሚፈልግ ከሆነ ያለውን ካፒታል ያለንን ካፒታል ቤታችን የሆነ ቤት ስንሰራ ቤት ላይ ብናስቀምጥ ችግር የለውም ምክንያቱም ቤት የያዘው ነገር ነው ነገ ነገ ወዲያ የሆነ ነገር ቢፈጠር እንኳን ያንን ነገርኛ መሸጥ እንችላለን መሬት የያዘው ነው የሚከስር ምንም ነገር የለም ብልም አይበላው ኤክስፓየርድ ማያደርግም አይገለበጥም ክፉን ያዝልን እንጂ እና መኪና ስንገዛ ግን ጥንቃቄ ልናደርግ የሚገባው ነገር ቢያንስ እንኳን መኪና የምንገዛበትን ግማሽ ወይንም ደግሞ መኪና የምንገዛበትን ሙሉ አካውንታችን ላይ ኖር ይገባል ማለት ነው ምክንያቱም ብዙ ሪስክ አለው መኪና ሲገዛ ብዙ ነገር አለ በጣም ብዙ ነገር እና ቢያንስ እንኳን መኪና መግዛት የሚፈልግ ሰው 300 ሺህ ብር መኪና መግዛት የሚፈልግ ከሆነ ቢያንስ 300 ሺህ ብር ተቀማጭ ይኖረው ይገባል ማለት ነው ያ ማለት 300 ሺህ ብር ያለው 300 ሺህ ብር መኪና መግዛት አይችልም ይያልኩ አይደለም ግን የሆነ ነገር ቢፈጠር እንኳን መጥፎ ሁኔታ ውስጥ አንወድቅም ማለት ነው ብዙ ነገር አለ ቃይ ይሰበራል የመኪና ቃይ ይሰበራል ብዙ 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 ሺህ ነገሮች አሉ ስለዚህ መኪና ስትገዙ ሁላችሁም እኔንም ጨምሮ ጥንቃቄ ማድረግ አለብን ከዚህ ጋር ተያይዞ ደግሞ መኪና ስንገዛ በመጀመሪያ የተወሰነ ወጪ አውጥተን
ቼክ ማስደረግ አለብን። ጋራጅ ወስደን ከፍለን ሙሉ ክፍያ ለባለ ጋራጆች ከፍለን ሙሉ ቼክ አፕ እንዲያደርጉልን ወይንም ደግሞ ሙሉ የውስጥ ምርመራ እንዲያደርጉልን ሁለት ቀን ሶስት ቀን መኪናዋ ተነድታ ያላት ጥንካሬ ታይታ ያላት ጎደሎ እንዳላት እና እንደሌላት ታይቶ ነው መገዛት ያለበት። በተለይ በተለይ ከሾሮሙ ካልሆነ ያ ማለት ከሰዎች እጅ ከሆነ የሚገዛው ይህ ነገር ሊታሰብበት ይገባል ማለት ነው። ብዙ ጊዜ የተሰበረ ወይንም ደግሞ ያስቸገረቻቸው ምናምን ሲሆን ነው ብዙዎች አሁን ከሰው እጅ የሚሸጠው እቃ ከስንት አንድ ካልሆን በስተቀር ሌላ መኪና መግዛት ፈልገው የሚሸጡት ማለት ነው። ስለዚህ ፕሊስ ስትገዙ ጥንቃቄ ማድረግ አለባችሁ ማለት ነው። እንግዲህ ይህች የምታዩት መኪና ከ10 ኩንታል እስከ 12 ኩንታል ትጭናለች። በኮንትራት ነው ብዙ ጊዜ ከተማ ላይ ነው የምትሰራው። የሆነ ከቦታ ወደ ቦታ ቢያንስ እስከ 15 እስከ 20 እስከ 30 ኪሎ ሜትር ነው ጭና ከቦታ ወደ ቦታ መጓጓዝ ትችላለች። ወይንም ደግሞ ከተማ ለከተማ ነው የሚሰሩባት። ምርጥ ሂሳብ ነው የሚሰሩት። እኔ እስከማቀው ራሱ በጣም ነው የሚሸቀልባት። በጣም እየሸቀሉባት እየተለወጡባት ምን ያለ በአሁኑ ሰዓት እንግዲህ የዋጋው ደረጃ ስንት የተሸጠች ይገኛል የሚለው ሞዴሉን ነግራችኋለሁ። 2009 አለ 2008 2007 2006 እስከ 16 እስከ 15 ይኖራል። እንደ ሞዴሉ ይለያያል። ሞዴሉ ዝቅ ያለ በሄደ ቁጥር ያ ማለት የተመረተበት ቀን ከፍ ያለ በሄደ ቁጥር የተመረተበት ቀን ሩቅ ከሆነ ሂሳቡ ቅናሽ ይሆናል። የተመረተበት ቀን ደግሞ መኪናው ያገለገለችበት ጊዜ ቅርብ ጊዜ ከሆነ ሂሳቡ ይጨምራል። ያ ማለት በአሁኑ ሰዓት ከ240,000 እስከ 300,000 ብር እየተሸጠች ትገኛለች። 2006 2009 ሞዴል እስከ 250 እስከ 260 2006 ሞዴል 2005 ሞዴል እስከ 240,000 እያለ ከፍተኛ በአሁኑ ሰዓት ጣራው ወይንም ደግሞ የቅርብ ጊዜ ምርት የሆነች ቃ እስከ 300,000 ብር እየተሸጠች ትገኛለች ማለት ነው። ኢንሻአላህ ውዶች እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለቆያችሁ ከልብ አድርጌ በአላህ ስም አመሰግናለሁ። ሐሳብ አስተያየታችሁን በኮሜንት አሳውቁኝ። እንዲሁም ለኡስሚ ዩቲዩብ አዲስ ከሆኑ ሰብስክራይብ በማድረግ የደወል ምልክቱን በመጫን አዳዲስ ምን ለቃቸው ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። ፍላጎታችሁን ጥያቄያችሁን ውዶች በኮሜንት አሳውቁኝ። ኢንሻአላህ ተዓላ ከልብ ይወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።